በ34 ሺህ ብር ፍሪ ዴሊቨሪ እኛ ጋር መጥተው መውሰድ ይችላሉ ማለት ነው። በጣም ብራንድና ኳሊቲ እቃ ነው። ሪቶሪ ኮምፕረሰር የተገጠመላቸው ናቸው። ጋዝ ቶሎ የመጨረስ ባህሪ የላቸውም። ከ10 ዓመት በላይ መጠቀም እንችላለን ማለት ነው። በእነዚህ እቃዎች 40% ኢነርጂ ሴቪንግ አለው። መብራት በሚጠፋበት ሰዓት ለ12 ሰዓት በረዶ ሳይቀልጥ 12 ሰዓት ድረስ ያቆይልናል። እንዲሁም ከ220 እስከ 240 ሬት ቮልቴጅ አለው። ይህም ማለት ፓወር ሬዚስት ስለሚያደርግ ፓወር ጨምሮ የመጣን ነገር የመቃጠል ባህሪ የለውም ማለት ነው። አሁን የነገርኩት ፕራይሶች እንዳለ ፍሪ ዴሊቨሪን ያካተቱ ናቸው። ለሚሸጣቸው እቃዎች ትክክለኛ የሆነ ዋስትና እንሰጣለን። ማህተም ተመቶ ካምፓኒ ስለሆነ ብዙ ማይሆን ነገሮች የሚሰሩበት ነገር አለም። ሶ መተው እቃችንን እንዲያዩ ሪከመንድ ኦር ሰጀስት አደርጋለሁ ማለት ነው። ሰላም የተወደዳችሁና የተከበራችሁ የስነ ቢዝነስ ሚዲያ ተከታታዮቻችን እንደምን ቆያችሁ? ፈጣሪ ይመስገን እኛ በጣም ደህና ነን። በስነ ቢዝነሳችን የተለያዩ የገበያ ጥናቶችን፣ ቢዝነስ ተኮር አይዲያዎችን እንዲሁም የተለያዩ ወቅታዊ መረጃዎችን ለእናንተ ለተመልካቾቻችን የምናደርስ ይሆናል። ዛሬም በመገናኛ ሳይኒክስ ኤሌክትሮኒክስ መደብር ተገኝተን ምን የኤሌክትሮኒክስ እቃዎችን ይዘዋል የሚለውን አንድ ባንድ የምናስቃኛችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እየጋበዝኩኝ ፕሮግራሙን እየመራው ከእናንተ ጋር ቆይታ ማድረገው እኔ ሰላም ካቤ ከካሜራማን ናውል ጋር በጋራ በመሆን ነው። መልካም ቆይታ። በተመጣጣኝ ዋጋ በጥራት ገንብቶ ፈጥኖ በማስረከብ በአጭር ጊዜ ብዙዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት ቢኖሩበት ቢያከራዩ መልሰው ቢሸጡ ከፍተኛ ትርፍ የሚያገኙበትን ቤቶች ሁሉም በሚመርጠው ደማቁ ስፍራ ፒያሳ ከሊሴ ገብረ ማርያም ጎን ከስቱዲዮ እስከ ባለ 3 መኝታ በ25% ታላቅ ቅናሽ በ4.8 ሚሊዮን ብር ጠቅላላ ክፍያ 483,000 ብር ብቻ በመክፈል ቀሪውን በረዥም ጊዜ የሚከፍሉበትን እድል ተጠቅመው የነገው ማረፊያ ዛሬ ገንቡ ሲል በታላቅ ደስታ ነው። ለንግዱ ካሰቡ እዛው ፒያሳ 00 ፊት ለፊት በ3.9 ሚሊዮን ብር ጠቅላላ ክፍያ 900,000 ብር ብቻ ቀድመው በመክፈል የቱሪስት የኢንቨስተርና የነጋዴውን አይን ካረፈበት ስፍራ ባለ 5 ወለል የገበያ ማዕከል እየገነባን ስለሆነ ከቀሩት ውስን ቤቶች የራሱን ለመውሰድ በተቀመጠው ስልክ ሃሎ ይበሉ። ቴምር ሪል ስቴት። ሰላም እንዴት ነህ? ሰላም እግዚአብሔር ይመስገን። ሳይኒክስ ኤሌክትሮኒክስ ነው እንግዲህ የተገኘ ነው። ምን እቃዎችን ይዛችኋል? እሺ በመጀመሪያ እንኳን ደህና መጣችሁ። ይህ መገናኛ አዲስ የተከፈተው የሳይኒክስ ኤሌክትሮኒክስ አዲሱ ብራንቻችን ነው። እንኳን ደህና መጣሽ። እንኳን ደህና ቆየ። እንግዲህ እኛ የምንይዛቸው 3 አይነት ምርቶች ናቸው። ሚዲያ፣ ሃይሰንስ እንዲሁም ኦርቢት ነው። እነዚህን የምንይዛቸው ዋነኛ ምክንያት አንደኛ ኳሊቲ ምርቶች ናቸው፣ ሁለተኛ ደግሞ ኃላፊነት የምንወስደው ለእነዚህ ምርቶች ስለሆነ ነው። ይህ ሚዲያ 424 ሊትር ይባላል። እንደምታዩ ሳይዝ ትንሽ ተለቅ ያለ ነው። 3 የበረዶ ቤቶች አሉት። እንደምታዩ የበረዶ ቤት ዋና ጥቅም እዚህ ማቀዝቀዝ የምንፈልጋቸውን እቃዎች ወይም በረዶ እንዲሰሩ የምንፈልጋቸውን እቃዎች እዚህ ጋር በረዶ ማሰራት እንችላለን። እንዲሁም 2.5 ሊትር የሚይዝ ዋተር ዲስፔንሰር አለው። እንደምታዩ ውሃ ማጣሪያ ማለት ነው። እንዲሁም ፋን ሲስተም ነው። ፋን ሲስተም ማለት ያው በረዶ አይጋግሩም። ፋን ሲስተም ከሌሎቹ ለየት የሚያደርጋቸው በረዶ አይጋግሩም፣ እንዲሁም ኤር ፍሎ ስላላቸው አየር ይለቃሉ ማለት ነው። ከሌሎቹ ለየት የሚያደርገው እዚህ ነው። ሃይሰንስ በጣም ብራንድና ኳሊቲ እቃ ነው። ሪቶሪ ኮምፕረሰር የተገጠመላቸው ናቸው። ሪቶሪ ኮምፕረሰር ማለት ሳምሰንግ፣ ኤልጂ፣ ሃይሰንስ እና ሚዲያ ናቸው። ይሄን ሪቶሪ ኮምፕረሰር የሚባሉት የሚጠቀሙት ሜንሊ ፐርፐዝሊ ጋዝ ቶሎ አይጨርሱም። ጋዝ ቶሎ የመጨረስ ባህሪ የላቸውም። ከ10 ዓመት በላይ መጠቀም እንችላለን ማለት ነው። በእነዚህ እቃዎች ለቤት በቂ የሚባል ይመስለኛል። ከበቂ በላይ ነው። ብዙ ሰዎች ለስራ ቦታ ይጠቀሙታል። ሌላ አንድ ፊቸሩ ደግሞ 40% ኢነርጂ ሴቪንግ አለው። ይህ ጥቅሙ ደግሞ መብራት በሚጠፋበት ሰዓት ለ12 ሰዓት ያቆይናል ማለት ነው። በረዶ ሳይቀልጥ 12 ሰዓት ድረስ ያቆይልናል። እንዲሁም ከ220 እስከ 240 ሬት ቮልቴጅ አለው። ይህም ማለት ፓወር ሬዚስት ስለሚያደርግ ፓወር ጨምሮ የመጣን ነገር የመቃጠል ባህሪ የለውም ማለት ነው። እንግዲህ ይሄን ይመስላል። ከታች እየተመለከትኩ ያለው 3 የበረዶ ቤት አለው ለከኛል። ሶስቱም ተመሳሳይ አገልግሎት ነው የሚሰጡት ማለት ነው። ተመሳሳይ አገልግሎት ነው። አሁን አንዳንድ ቦታ ለስራ ምናምን በረዶ እንዲሰሩ የምንፈልጋቸውን እቃዎች ቤትም ሊሆን ይችላል እዚህ ውስጥ አስቀምጠን ሶስቱም አንድ አይነት መጠን ያላቸው በረዶ እንዲሰሩ የምንፈልጋቸውን ነገሮች እዚህ ውስጥ አስቀምጠን በረዶ እንዲሰሩ ማድረግ እንችላለን ማለት ነው። ይሄ ፋን ነው። ከስርም ከላይም ፋን ስለሆነ ፋን ሲስተም ሆኖ ይሄ ነው ጥቅሙ ማለት ነው። ስለዚህ አሁን የዚህ የተመለከትነው ፍሪጅ ዋጋ ምን ያህል ነው? ይሄ እንግዲህ እንዳልኩሽ ሚዲያ 424 ሞዴል ይባላል። ይህንን በ105,000 ብር ፍሪ ዴሊቨሪ ከኛ ጋር መውሰድ ይችላሉ ማለት ነው። ዴሊቨራችሁ አዲስ አበባ ውስጥ ብቻ ላለ ከስተመር ነው ወይስ ለሁሉም ቦታ ነው? አዲስ አበባ የትኛውም ቦታ ያሉ ከስተመሮች በራሳችን መኪና ዴሊቨሪ እንሰጣለን። ሶ ይሄን የሚያካተው አዲስ አበባ ውስጥ ነው ማለት ነው። ሌላ አነስ ያለ አማራጭ የሚፈልጉ ሰዎች አነስ የሚል እንትን ላሳይሽ። ይሄ 489 ይባላል። ያው የሚዲያ ነው ብራንዱ። እንደዛኛው ፋን ሲስተም ነው። ከላይም ከታችን ፋን ነው። እንዲሁም አትክልት ቤቱ ላይ ኤር ፍሎ አለው። እንደዛኛው ሪቶሪ ኮምፕረሰር ነው የሚገጠመለት። የሚለየው ትንሽ የሊትር ሳይዝ ነው። ይሄ 489 ሊትር ይባላል። በረዶ ቤቱ ከላይ ነው። እዚህ ጋር በረዶ ቤቱ እንደ ቅድሙ በረዶ አይጋግርም። እንዲሁም ፋን አየር ይለቃል። ኤር ፍሎ አለው ማለት ነው። እንዲሁም እዚህ ጋር እንደምታዩ 2 መደርደሪያዎች አሉት።
እዚህ ጋር በሩ ጋር ደግሞ 3 መደርደሪያዎች አሉት። የላይኛው 2 መደርደሪያዎች አሉት። ከዛኛው የሚለየው ነገር እዚህ የአትክልት ቤት ማስቀመጫው ጋር ኤር ፍሎ ስላለው ይሄንን ሃይና ሎ አድርገሽ እንዳልኩሽ መጠቀም ትችላለሽ። እንዲሁም እዚህ ጋር ሌላ አንድ መደርደሪያ ያለው ማለት ነው። መብራት ቢጠፋ ይሄንን ፍሪጅ ለምን ያህል ሰዓት ሙቀቱን ሳይጨምር መቆየት ይችላል? መብራት ቢጠፋ እንደዛኛው 40% ኢነርጂ ሴቪንግ አላቸው። ይሄም መብራት ቢጠፋ በረዶ ሳይቀልጥ ለ12 ሰዓት ድረስ መቆየት ይችላል ማለት ነው። ስለዚህ የዚህ ፍሪጅ ዋጋ ምን ያህል ነው? ይሄ እንግዲህ በ95 ሺህ ብር ፍሪ ዴሊቨሪ ከኛ ጋር መውሰድ ይችላሉ ማለት ነው። አድራሻችን ላስታውስሽ። አድራሻችን መገናኛ ማራቶን ህንፃ አጠገቡም የካ ክፍለ ከተማ ጋር ኒክለስ ህንፃ ግራውንድ ላይ እንገኛለን። ስለዚህ በዚሁ ሞዴል ሆኖ ሌላ የፍሪጅ አማራጭ ካለ እንመልከተው። ኦኬ፣ ይሄኛው ሚዲያ ነው። ከነዛኛው የሚለየው ፋን ሲስተም አይደለም። ያው ፋን ሲስተም አለመሆኑ እንዳልኩሽ ይሄንን በረዶ ኖርማሊ በ3 ቀን በ4 ቀን ፈቅፍቀን ማስለቀቅ እንችላለን ማለት ነው። ይሄኛው ሞዴሉ 414 ሊትር ይባላል። እንደምታዩ ሰፋፊ 3 መደርደሪያዎች አሉት እዚህ ጋር እንደምታዩት። እንዲሁም ሰፊ የሆነ የአትክልት ማስቀመጫ አለው። በሩ ጋር 3 መደርደሪያ ያለው ያው ከፋን ሲስተም ውጪ እና ከሊትር ውጪ ምንም አይነት የእንትን ልዩነት የለውም። ይሄንም ኢነርጂ ሴቪንግ ነው። 40% ኢነርጂ ሴቭ ያደርጋል። እንዲሁም ሪቶሪ ኮምፕረሰር ነው የተገጠመለት እንደሌሎቹ። እንግዲህ ይሄም ያው ፋን ትንሽ ለተወደደባቸው ወይም አቅማቸው ለማይችሉ ሰዎች ይሄንን መጠቀም ይችላሉ ማለት ነው። ኦኬ፣ እንደ ፍሪጅ ፋን ሲስተም መሆኑ ዋጋው ላይ የሚያመጣው ዲፍረንት አለ? አዎ፣ ኖርማሊ ፋን ሲስተም ሲሆን ካምፓኒው ሰው ያለ ፋን አይገዛም ብሎ ስለሚያስብ ዋጋውን ከፍ አድርገው ነው የሚያስቀምጡት። ለዛ ነው ፋን ሲሆን ትንሽ ልዩነት ይኖራል ማለት ነው። ያው አቅም አይችልም የሚል ሰው ካለ ደግሞ በዛው ሳይዝ ሆኖ ፋን በሌለው ይሄኛውን 414 ሊትር አቅርበናል ማለት ነው። ከዋጋው በተጨማሪ እቃው ላይ ፋን ሲስተም ሲሆን የኳሊቲ ልዩነት አለው። ምንድነው ልዩነቱ? ለምሳሌ በረዶ መጋገርና በረዶ አለመያዝ ነው ብለኸኛል። እሱ ነገሮች ምንድነው ልዩነታቸው? ያው ፋን ሲባል ልዩነቱ እንዳልኩሽ ነው። ኤር ፍሎ አለው እዚህ ጋር እንደምታያቸው ሁለቱን እዚህ ጋር ስማርት ኩሊንግ የሚለው እንዲሁም እነዚህ አየር መልቀቂያዎች ናቸው። እዚህ ጋር እንደምታየው ይሄ ደግሞ ልሙጥ ነው። ምንም አይነት እንትን የለውም። የኳሊቲ ለውጥ የላቸውም። በረዶ የመያዝና በረዶ አለመያዝ ነው። ይሄንን ኖርማሊ ማስተካከል እንችላለን። በ3 በ4 ቀን ከፈቀፈቅ ነው በረዶ አይዝም። ይሄ ነው እንጂ ሌላ የኳሊቲ ምንም አይነት የለም። ስለዚህ የዚህ ፍሪጅ ዋጋ ምን ያህል ነው? ይሄኛው እንግዲህ 414 ሚዲያ ፍሪጅ በ65 ሺህ ብር ፍሪ ዴሊቨሪ ከኛ ጋር መውሰድ ይችላሉ ማለት ነው። በጣም ጥሩ። ስለዚህ ሚዲያ ፍሪጅን አይተናል። ሌሎች የፍሪጅ አማራጮችና ብራንዶች ካሉ እንያቸው። ወደ ሌላ ምርቶች ስንሄድ ሃይሰንስ ነው የምናገኘው። ሃይሰንስ እንግዲህ እንደሚታወቀው ገበያ ላይ በጣም ብዙ ዓመት በመቆየት የሚታወቁ ናቸው። ፍሪጃቸው በጣም ኳሊቲ ነው። ይሄኛው ሃይሰንስ 420 ሞዴል ይባላል። እንደምታዩ ዋተር ዲስፔንሰር አለው። ይሄ ዋተር ዲስፔንሰር እስከ 2.5 ሊትር ድረስ መያዝ ይችላል። ውስጡ እንደምታዩ ፋን ሲስተም ነው። ቅድም ሚዲያ ፍሪጆች ላይ እንዳሳየሁሽ ኤር ፍሎ እና ፋን ሲስተም አለው። ያው ፋን ሲስተሙን ቅድም ገልጬዋለሁ። በረዶ የመጋገርና አየር የመልቀቅ ነው ነገሩ። ፋን ሲስተም በነገራችን ላይ በጣም ተመራጭ ነው። አሁን ባለው ሲቹዌሽን ፋን ሲስተም ሰው እየመረጠ ይገኛል። ወደ መደረጃዎቹ ስናልፍ እንደምታዩ 3 መደረጃዎች አሉት። በነገራችን ላይ ከታችን ፋን ሲስተም ነው። እዚህ ጋር ፋን ሲስተም አለው። እዚህ ጋር ሰፋፊ የሆኑ 3 ማስቀመጫዎች አሉት። እነዚህ ማይካ ይባላሉ። ወይ መስታወት አይደለም፣ የሚሰበር ነገር አይደለም ማለት ነው። አንዳንድ ጊዜ ድስት ምናምን ስናስቀምጥባቸው የሚሰበሩ እንትኖች አሉ። ይሄ ኖርማሊ ማይካ ስለሆነ ምንም አይነት የመሰበር እንትን የለውም። እንዲሁም እንደምታዩ አትክልት ማስቀመጫው በጣም ሰፊ ነው። እንዲሁም ትላልቅ የሆኑ የበረዶ መያዣዎች አሉት እንደምታዩ። በሩ ጋር 2 መደርደሪያዎች አሉት። ይሄ እንዳልኩሽ ዋተር ዲስፔንሰር ነው። እስከ 2.5 ሊትር ድረስ መያዝ ይችላል። እዚህ በረዶ ቤቱ ጋር 2 አይነት መደርደሪያዎች አሉት። ያው ስለ ኳሊቲው እንዳልኩሽ ገበያ ላይ ረጅም ዓመት የቆየ ነው። ሪቶሪ ኮምፕረሰር ከሚጠቀሙ የፍሪጅ አይነቶች ውስጥ አንደኛው ነው። ሃይሰንስ ሃይ ኳሊቲ ነው ማለት ነው። 40% ኢነርጂ ሴቪንግ አለው። ሚዲያ ላይ እንዳለው ፋንክሽን ይሄ መብራት ሲጠፋ ለ12 ሰዓት ድረስ በረዶ ሳይቀልጥ መቆየት ይችላል ማለት ነው። ስለዚህ አሁን የተመለከትነው የዚህ ፍሪጅ ዋጋ ምን ያህል ነው? ይሄኛው እንዳልኩሽ ሃይሰንስ 420 ሊትር ይባላል። ዋጋው 90 ሺህ ብር ፍሪ ዴሊቨሪ ከኛ ጋር ማግኘት ይችላሉ ማለት ነው። ሃይሰንስ ሆኖ ሳይዙ አነስ ያለ ወይም ሌላ አማራጭ ካለ እንመልከት። ሳይዙ አነስ ያለ አለ። ይሄኛው ሃይሰንስ 290 ሆኖ በረዶ ቤቱ ከስር ነው። 3 ትላልቅ የሆኑ የበረዶ ቤት እንትኖች አሉ። ያው እነዚህን ፐርፐዝ የምንጠቀማቸው በረዶ እንዲጋግሩ ለምንፈልጋቸውን እቃዎች እዚህ ውስጥ አስቀምጠን በረዶ እንዲጋግሩ ማድረግ እንችላለን። በጣም ሰፋፊ ስለሆኑ በጣም ትላልቅ ነገሮችን ስጋ የመሳሰሉትን ነገሮች መያዝ ይችላሉ ማለት ነው። ወደ ላይኛው ስናመራ እነዚህ 3 ሰፋፊ መደርደሪያዎች አሉት። እነዚህ እንግዲህ ማይካ ናቸው። ቅድም እንደነገርኩሽ መስታወት አይደሉ። ድስት የተለያዩ ነገሮች የምናስቀምጥባቸው የመሰበር ባህር የላቸውም። እዚህ ጋር እንደምታዩ 3 መደርደሪያዎች አሉት በሩ ጋር ማለት ነው። ይሄም የሃይሰንስ ምርት እንደመሆኑ መጠን ሪቶሪ ኮምፕረሰር ነው የሚገጠምለት። 40% ኢነርጂ ሴቪንግ አለው። ይህ ማለት 12 ሰዓት ድረስ መብራት ሲጠፋ አቀዝቅዞ ያቆይልናል ማለት ነው። ያው ሃይሰንስ ብዙ መውራት አያስፈልግም። ያው እንዳልኩሽ ገበያ ላይ ረጅም ዓመት የቆዩ ናቸው። ሶ ሪከመንድ ማድረገው እኔ ሃይሰንስ ፍሪጅ ነው። ይሄኛው 290 ሞዴል በረዶ ቤቱ ከታች ይባላል። ዋጋ 60 ሺህ ብር ፍሪ ዴሊቨሪ ከኛ ጋር ማግኘት ይችላሉ ማለት ነው። ብዙ ጊዜ በተለምዶ
ፍሪጅ የተለመደው በረዶ ቤቱ ከላይ ሆኖ የታችኛው ክፍል ደግሞ ከታች ሆኖ ነው። ይሄ በረዶ ቤቱ ከታች መሆኑ ልዩነት አያመጣም ማለት ሰዎች የለመዱትን ነገር በአዲስ መልክ ሲመጣ ይመርጡታል ብዙ ጊዜ። ኖርማሊ ይሄ አሁን በጣም ተመራጭ እየሆነ የመጣ ነው ካለንበት ሁኔታ አንጻር። እነዚህ በረዶ ቤቱ ከታች መሆኑ ዋነኛ ጥቅሙ እንደምታዩ ማስቀመጫዎቹ በጣም ሰፊ ነው። እንደምታዩ ይህንን አሁን ፐርፐዝሊ የሚጠቀሙት እንደምታያቸው ሰፋፊ የሆኑ በረዶ እንዲጋግሩልን የሚፈልጋቸውን እቃዎች ለምሳሌ ለስራ ቦታ እንደ ስጋ የመሳሰሉ እቃዎችን በረዶ እንዲሰሩ ማድረጊያ ነው። ሶ ትላልቅ ስለሆኑ ፐርፐዝሊ ብዙ ጊዜ እንዲቆዩ የሚፈልጋቸውን ወይም በረዶ እንዲሰሩልን ረጅም ጊዜ የሚፈልጋቸውን እቃዎች የምናስቀምጥበት ነው። ሞር ለስራ ቦታ እነዚህ ነገሮች ይጠቀሟቸዋል። ለቤትም ይሆናል ረጅም ጊዜ በረዶ ይዞ እንዲቀመጥልን ይሄ በጣም ትክክለኛ አማራጭ ነው ማለት ነው። ስለዚህ የዚህኛው ሃይሰንስ ፍሪጅ ዋጋ ምን ያህል ነው? ኦኬ ይሄንን 290 ሊትር በረዶ ቤቱ ከታች የሆነ ሃይሰንስ ፍሪጅ በ60 ሺህ ብር ፍሪ ዴሊቨሪ እኛ ጋር ማግኘት ይችላሉ ማለት ነው። በጣም ጥሩ። ስለዚህ ሌላ አማራጭ ካለ እንመለከት። ኦኬ ማየት ይችላል። 310 ሊትር ሃይሰንስ ፍሪጅ ነው። ይሄ ቅድም እንዳየነው በረዶ ቤቱ ከታች ሳይሆን ከላይ ነው እንደምታዩ። እንዲሁም ከታች 3 በጣም ሰፋፊ የሆኑ መደርደሪያዎች አሉት። እንደምታዩ ጠንካራ ናቸው፣ በጣም ማይካ ናቸው፣ የመሰበር አቅም የላቸውም። በሩ ጋር ደግሞ ይሄ ለየት ባለ መልኩ 4 የሆኑ መደርደሪያዎች ነው ያሉት። እንግዲህ ከላይ ቤት ስለሌለው እዚህ ጋር 4 አድርጎ አምጥተውታል ማለት ነው። እንግዲህ ለቤት ለፋሚሊ ኦር ለላጤ በጣም አሪፍ የሆነ ሳይዝ ነው ብዬ ሪከመንድ ማድረገው ይሄ ነው። ይሄም እንደ ሌሎቹ 40% ኢነርጂ ሴቪንግ አለው። ሪቶሪ ኮምፕረሰር ነው የተገጠመለት ሃይ ኳሊቲ። እንግዲህ ሃይሰንስ ኖርማሊ ለፋሚሊ ሪከመንድ ማድረገው ይሄንን ፍሪጅ ነው። ስለዚህ የዚህኛው ሃይሰንስ ፍሪጅ ዋጋ ምን ያህል ነው? ሃይሰንስ 310 ሞዴል በ45 ሺህ ብር ፍሪ ዴሊቨሪ ከኛ ጋር ማግኘት ይችላሉ ማለት ነው። እቺ እንግዲህ ሃይሰንስ ሌትር ሆና አነስ የምትል ሞዴል ነች። 270 ትባላለች። እንደምታዩ 3 መደርደሪያዎች ያሉት እንዲሁም በሩ ጋር 4 መደርደሪያዎች ያሉት ነው። እቺም እንግዲህ ለቤተሰብ ለላጤ ሪከመንድ የምትደረግ ነች። በረቤቶ ቤቷም እንደምታዩ ሰፋ ያለ ነው። ይሄ 270 ሞዴል ነው። ያው ከሌሎቹ ጋር በሲስተም ፋንክሽን አንድ ነው። ሌሎቹ ሪቶሪ ኮምፕረሰር እንዲሁም ኢነርጂ ሴቪንግ ያለው ነው። ይህንን በ42 ሺህ ብር ፍሪ ዴሊቨሪ እኛ ጋር ማግኘት ይችላሉ ማለት ነው። ልዩነታቸው የሳይዝ ብቻ ነው? የሳይዝ ነው እንጂ እነዚህ ያሳዮች እንዳለ የሳይዝ ልዩነት ነው እንጂ አንድ ብራንድ ናቸው። አንድ ሲስተም ፋንክሽን ያላቸው በየአቅሙ ሰው እንዲገዛ ተብሎ በሳይዝ የተቀመጡ ናቸው ማለት ነው። በጣም ጥሩ። ስለዚህ እንግዲህ የሚዲያና ሃይሰንስ ምርት የሆኑ ፍሪጆችን ተመልክተናል። ሌላ አማራጭ ካለ እንመልከት። ኦኬ ሌላ አማራጭ ወደ ኦርቢት ነው የምንሄደው ማለት ነው። በጣም ጥሩ። ይሄኛው እንግዲህ ኦርቢት 400 ሊትር ይባላል። ኦርቢትም እንግዲህ ሃይ ኳሊቲ ወይም ሪቶሪ ኮምፕረሰር ከሚገጠምላቸው ብራንዶች መካከል የመጡ ካሉ አሪፍ ብራንዶች መካከል ኦርቢት አንደኛው ነው። ይሄ እንግዲህ እንደምታዩ በጣም ትልቅ ነው። 400 ሊትር ሞዴል ይባላል። ኦርቢት በጣም ሰፋፊ የሆኑ እንትኖችን በማድረግ ይታወቃል። እንደምታዩ በጣም ሰፋፊ ናቸው ከታች ክፍሎቹ። እንዲሁም እዚህ ጋር በሩ ጋር 3 የመደርደሪያዎች የተገጠመለት ነው። ሲስተም ፋንክሽን ከሌሎቹ ጋር አንድ አይነት ነው። ሪቶሪ ኮምፕረሰር ይገጠምለታል። ኢነርጂ ሴቪንጉን ያካተተ ነው ማለት ነው። እንግዲህ በዚህ አትክልት ማስቀመጫዋንም እንደምታዩ ሰፋ ያለች ነች። አሪፍ ምርትን ይዘው ከሚቀርቡ መካከል ኦርቢት አንደኛው እንደሆነ ይታወቃል። ይሄ 400 ሞዴል ነው። ፋን ሲስተም አይደለም። 400 ሊትር ሞዴል ሆኖ በኖርማል ኦርቢትን 400 ሊትር ማግኘት ይችላሉ ማለት ነው። ስለዚህ የዚህ ኦርቢት ፍሪጅ ዋጋ ምን ያህል ነው? ይሄ 400 ሊትር ኦርቢት ፍሪጅ ዋጋ 65 ሺህ ብር ፍሪ ዴሊቨሪ ከኛ ጋር ማግኘት ይችላሉ ማለት ነው። ስለዚህ ሌላ የኦርቢት ፍሪጅ አማራጮች ካሉ እንመልከት። ኦኬ ማየት ይችላል። ኦርቢት 365 ሞዴል ይባላል። ቅድም ያየነው 400 ነበር። ይሄኛው እንግዲህ ከዛ ትንሽ ሊትር አነስ ብሎ የቀረበ ነው። እንደምታዩ በጣም ሰፋፊ የሆነ ቦዲ ያለው 3 መደርደሪያዎች ያሉት ሲሆን እነዚህን ያው እንደፈለግነው እንደምናስቀምጠው እቃ ሳይዝ ደርድረን መጠቀም እንችላለን ማለት ነው። በሩ ጋር 4 መደርደሪያዎች ያሉት ይሄ ማለት ትልቅ ነው። ይሄኛው ሞዴል ለየት የሚያደርገው ኩለር አለው። እቺ እንደምታያት እንግዲህ ኩለር ትባላለች። ይሄ ፐርፐዝሊ ጥቅሙ ፋን ሲስተም የሌለው ፍሪጅ ስለሆነ ኖርማሊ መብራት ሲጠፋ ለ24 ሰዓት ቅዝቃዜውን እዚህ ጋር ያለውን ነገር አቀዝቅዞ ያቆይልናል ማለት ነው። ሶ ይሄ ኦርቢት 365 ሞዴል ኩለር የተገጠመለት በመሆኑ ተመራጭ ያደርገዋል ማለት ነው። ኖርማሊ ይሄ እንደ ፋን ሲስተም መጠቀም እንችላለን። ከላይ የምናስቀምጠውን እቃዎች መብራት ሲጠፋ ለ24 ሰዓት ድረስ ያ እቃ ሳይበላሽ ወይም ሽታ ሳያመጣ ማቆየት ይችላል ማለት ነው። እንደነገርኩሽ ነው ኦርቢት ሪቶሪ ኮምፕረሰር ነው የሚገጠምለት። እየመጡ ካሉ አሪፍ ወይም ሃይ ከምንላቸው ብራንዶች መካከል አንደኛው ነው። ኢነርጂ ሴቪንግን ያካተተ ነው። ይሄኛው በራሱ ኢነርጂ ሴቪንግን እንዲያካትት ያደርገዋል ማለት ነው። እንደምታዩ ሰፊና ለቤተሰብ በቂ የሚባል ነው ማለት ነው። ኩለር ሲስተሙ የሚገጠመው የተለያዩ ሳይዝ ላላቸው ነው። እዚህ ጋር አልተመለከትንም ነበርና ኖርማሊ አንዳንድ ሳይዞች አላቸው፣ አንዳንድ ሳይዞች የላቸውም። ግን ኦርቢት በብዛት የሚታወቀው ኩለር መኖር ነው። ሶ ብዙ ሳይዞች ላይ ኩለር አለው ማለት ነው። ግን ማይኖራቸውም ሳይዞች አሉ። ኩለር ያው ፐርፐዝ እንዳልኩሽ ለ24 ሰዓት መብራት ሲጠፋ እቃው እንዳይበላሽ ወይም ደግሞ ሽታ እንዳይወጣ ያስቀምጣል፣ እንዳይቀዘቀዘ እንዲቆይልን ለማድረግ ማለት ነው። ስለዚህ የዚህ ኦርቢት ፍሪጅ ዋጋ ምን ያህል ነው? ይሄ 365 ሞዴል ኦርቢት ፍሪጅ በ52 ሺህ ብር ፍሪ ዴሊቨሪ ከኛ ጋር መውሰድ ይችላሉ ማለት ነው። በጣም ጥሩ። ስለዚህ እዚህ ጋር ያለውን ደግሞ ሌላኛውን አማራጭ እንመልከት። ኦኬ ይሄ 325
85 ሊትር ነው። ኦርቢት ነው፣ ተመሳሳይ ምርት ናቸው። ከዛ ጀምሮ እያየን የመጣን የሳይዝ ልዩነት ነው እንጂ አንድ አይነት ምርት ነው ያላቸው። ይህም እንደምታዩ ሰፋ ያለ ነው። ሁለት መደርደሪያዎች ያሉት ሲሆን አትክልት ማስቀመጫውም እንደምታዩ ሰፊ ነው። እንደምታዩ እጅ አለው። እነዚህ እጆች እዚህ ጋር ነው የሚገጠሙት። እነዚህን ከላይም ከታችም አድርገን መጠቀም እንችላለን ማለት ነው። ሃይ ኳሊቲ ነው እንዳልኩሽ ቅድም ብዙ ማስረዳት አይጠበቅብኝም። ሪቶሪ ኮምፕረሰር ከሚገጠምላቸው ምርቶች መካከል አንደኛው ነው። ኖርማሊ ሪቶሪ ኮምፕረሰር ዋነኛ ፐርፐዝሊ ጥቅሙ ከጋዝ ጋር የተገናኘ ነገር ነው። ጋዝ ቶሎ የማይጨርሱ ፍሪጆች ናቸው ሪቶሪ ኮምፕረሰር የገጠመላቸው። እንደ ኤልጂ፣ ሳምሰንግ፣ ሃይሰንስ፣ ሚዲያ እንዲሁም ኦርቢትን ያካተተ ነው። ይሄ አነስ ስላለ ሳይዝ የሚፈልጉ ሰዎች ሪከመንድ ማድረጋው ነው። 325 ሊትር ነው። ይሄ ኦርቢት ፍሪጅ በ42 ሺህ ብር ፍሪ ዴሊቨሪ ከኛ ጋር መውሰድ ወይ ማግኘት ይችላሉ ማለት ነው። የተለያዩ የፍሪጅ አማራጮችን አሳይተናል። ኦርቢት፣ ሚዲያ እና ሃይሰንስ የሚባሉ ሌላ በቤት ውስጥ ደግሞ አማራጭ የሆኑ ወይም ዝቅተኛ ለአነስተኛ ገቢ ላለው ሰው ሪከመንድ የምታደርጉት የፍሪጅ አይነት ካለ እንመልከት። ኦኬ አነስ ስላለ ፍሪጅ ለሚፈልጉ በጣም ሃይ ኳሊቲ ሆኖ አሪፍ ተመጣጣኝ ዋጋ ሚዲያ 187 ሊትርን ላሳይሽ። ይሄ እንግዲህ ትንሽ ይመስላል ግን በጣም በቂ ነው። ለላጤ ኦር ፋሚሊ ያለበት ቤትም በቂ የምንለው ነው። እንደምታዩ እዚህ ጋር ሁለት መደርደሪያዎች አሉት። እንዲሁም እዚህ ጋር እነዚህን እያቀያየርን መጠቀም እንችላለን እንደ እቃው ሳይዝ ማለት ነው። አትክልት ቤቱም ትንሽ የምንለው አይደለም። በቂ የሆኑ እቃዎችን ማስቀመጥ ይችላል ማለት ነው። በሩ ጋር ሁለት መደርደሪያዎች አሉት። እንዲሁም ሪቶሪ ኮምፕረሰር ነው የሚገጠምለት። ቅድም እንዳልኩሽ የሚዲያ ዘሮች ሪቶሪ ኮምፕረሰር ነው የሚጠቀሙት። ሃይ ኳሊቲ ነው። ቶሎ ጋዝ የማለቅ እንዲሁም ቶሎ የመበላሸት ባህሪ የላቸውም። ተመጣጣኝ የሆነ ፍሪጅ ለሚፈልጉ ይህንን ሚዲያ 189 ሊትር ሪከመንድ አደርጋለሁ ማለት ነው። ስለዚህ የዚህ ሚዲያ ፍሪጅ ዋጋ ምን ያህል ነው? 187 ሊትር ሚዲያ ፍሪጅ በ34 ሺህ ብር ፍሪ ዴሊቨሪ እኛ ጋር መጥተው መውሰድ ይችላሉ ማለት ነው። ስለዚህ አንድ ሰው ፍሪጅ ለመግዛት እናንተ ጋር ሲመጣ የተለያዩ ብራንዶች የሆኑ ፍሪጅ አይነቶች አሉ። ግን እነሱ ቅድሚያ ምን አውቀው መምጣት አለባቸው? ኦኬ ሰዎች ፍሪጅ ሊገዙ ሲመጡ ፐርፐዝሊ ማየት ያለባቸው ነገር ምን አይነት ኮምፕረሰር ነው የሚገጠምላቸው፣ እንዲሁም ምን አይነት ብራንድ ነው፣ ገበያው ላይ ስንት ዓመት ቆይቷል የሚለው ነው። እኛ ቤት እንግዲህ እንዳሳዮች ምን ይዛቸው 3 ሃይ ኳሊቲ ወይም ሃይ ብራንድ የምንላቸው እቃዎች ነው። ገበያ ላይ በጣም ብዙ ዓመት የቆዩ የሚታወቁ ላይሰንስድ የሆኑ ፍሪጆች ናቸው። ሰው ይህንን ሲገዛ ከሊትርና ከፍሪጅ ውጪ ብራንድ እንዲሁም ስለ እቃው በደንብ አውቀው መምጣት አለበት ማለት ነው። እነዚህ እንግዲህ ያሳዮች ሶስቱም ፍሪጆች ሃይ ኳሊቲ የሆኑ እንዲሁም ለሰው ሪከመንድ የሚደረጉ ጎግል ላይም በሃይ ኳሊቲ የተቀመጡ እቃዎች ናቸው። ሰው ፍሪጅ ከመግዛት በፊት ስለ እቃው በደንብ አጥንቶ ምን አይነት እቃ ልግዛ ብሎ ቢመጣ አስፈላጊ ነው ብዬ አስባለሁ። ከገዛ ሪከመንድ ማድረገው እነዚህ 3 ብራንዶች ነው። አሁን ላይ በጣም ብዙ ብራንዶች መጥተዋል። ግን እነዚህ ያሳያዎች ሚዲያ፣ ኦርቢት እንዲሁም ሃይሰንስ ሃይ ብራንድ፣ ፕራይሳቸውም ብዙ ያልተጋነነ ነው ማለት ነው። ሶስቱም ብራንዶች እንዲገዙ ሪከመንድ አደርጋለሁ ማለት ነው። በመጨረሻም ቀረ የምትለው ተጨማሪ የምትነግራቸው መረጃ ካለ ለተመልካቾቻችን የሆነ ነገር በለን። ቀረ የምለው ብዙ ነገር የለም። እንግዲህ እንዳየሽ ሆኖ ቤቱ በጣም ያምራል። አዲስ ብራንቻችን ነው መገናኛ ከየካ ክፍለ ከተማ ፊት ለፊት ኦር ማራቶን ህንፃ ጎን የተከፈተ አዲስ የሳይኒክስ ቴሌቪዥን ብራንች ኦፊስ ነው ማለት ነው። መጥተው እንዲጎበኙና ያሉን እቃዎች እንዲጠቀሙ ሪከመንድ አደርጋለሁ ማለት ነው። አሁን የነገርኩሽ ፕራይሶች እንዳለ ፍሪ ዴሊቨሪን ያካተቱ ናቸው። ለሚሸጣቸው እቃዎች ትክክለኛ የሆነ ዋስትና እንሰጣለን። ማህተም ተመቶ ካምፓኒ ስለሆነ ብዙ ማይሆን ነገሮች የሚሰሩበት ነገር አለም። መጥተው እቃችንን እንዲያዩ ሪከመንድ ኦር ሰጀስት አደርጋለሁ ማለት ነው። እናንተንም ስለመጣችሁ በጣም አመሰግናለሁ። እናመሰግናለን። በተመጣጣኝ ዋጋ በጥራት ገንብቶ ፈጥኖ በማስረከብ በአጭር ጊዜ ብዙዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት ቢኖሩበት ቢያከራዩ መልሰው ቢሸጡ ከፍተኛ ትርፍ የሚያገኙበትን ቤቶች ሁሉም በሚመርጠው ደማቁ ስፍራ ፒያሳ ከሊሴ ገብረ ማርያም ጎን ከስቱዲዮ እስከ ባለ 3 መኝታ በ25% ታላቅ ቅናሽ በ4.8 ሚሊዮን ብር ጠቅላላ ክፍያ 483 ሺህ ብር ብቻ በመክፈል ቀሪውን በረዥም ጊዜ የሚከፍሉበትን እድል ተጠቅመው የነገው ማረፊያ ዛሬ ገንቡ ሲል በታላቅ ደስታ ነው። ለንግዱ ካሰቡ እዛው ፒያሳ 00 ፊት ለፊት በ3.9 ሚሊዮን ብር ጠቅላላ ክፍያ 900 ሺህ ብር ብቻ ቀድመው በመክፈል የቱሪስት የኢንቨስተርና የነጋዴውን አይን ካረፈበት ስፍራ ባለ 5 ወለል የገበያ ማዕከል እየገነባን ስለሆነ ከቀሩት ውስን ቤቶች የራሱን ለመውሰድ በተቀመጠው ስልክ ሃሎ ይበሉ። ቴምር ሪል ስቴት። እንግዲህ ተመልካቾቻችን ለዛሬ ለእናንተ ይዘንላችሁ የመጣ ነው በሳይኒክስ ኤሌክትሮኒክስ በመገኘት የተለያዩ የፍሪጅ አይነቶችን ሃይሰንስ፣ ኦርቢት እና ሚዲያ የተሰኙ ፍሪጆችን አስመልክተናችሁ ነበረ። አድራሻቸው መገናኛ የካ ክፍለ ከተማ ፊት ለፊት እንዲሁም ከማራቶን ህንፃ ጎን ይገኛሉ። የተለያዩ የፍሪጅ አማራጮችን ይዘውላችኋል። እዛ በመገኘት መጎብኘት ትችላላችሁ። ለዛሬ ያስቀኛናችሁ ፕሮግራም ይሄንን ይመስል ነበር። ለቻናላችን አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ አዳዲስ መረጃዎችን ማግኘት ትችላላችሁ። ስለተከታተላችሁን ከልብ እናመሰግናለን።